ምን ያህል ባለ ትዳሮች ትዳራቸው ላይ ሲማግጡና ሲለያዩ አጋጥሟቸዋል? በዛሬው ቪዲዮ በትዳራቸው ላይ ማገጡ ብቻ ሳይሆን ለማስተባበል እንኳን ምክንያት ስላጡ ባለ ትዳሮች እናያለን። ሰላም ውድ የማስክር ቻናል ተከታታዮች እነሆ በአዲስ ቪዲዮ ተገናኝተናል። ላይክ ሰብስክራይብ እንዲሁም ሼር በማድረግ ቤተሰባችንን ይቀላቀሉ። ወደ ቪዲዮ አለፍኩ። አንድ ስፔናዊ ጋዜጠኛ በአንድ ላይፍ ዜና ላይ በአገራዊ ጉዳዮች ላይ በመወያየት ላይ ሳለ ከጀርባው ያልተጠበቀ ክስተት ይገጥመዋል። አንዲት እርቃኗን የሆነች ወጣት ሴትም ከጀርባው ስታልፍ ይታያል። ይህም መላው የኢንተርኔት ተጠቃሚውን ቀልብ ይስባል። ይህንንም ሊደብቁለት አልቻሉም ነበር። ይህችም ሴት የሪፖርተሩ ገርል ፍሬንድ አለመሆኗ ይረጋገጣል፣ ብሎም የስራ ባልደረባው እንደሆነች ሊታወቅ ችሏል። ይህም ጋዜጠኛ ይህንን ቪዲዮ ለማጥፋት ቢጥርም ባለቤቱ የሆነችው ማርታ ሎፔስ ጋር ወሬው ሊደርስ ችሎ ነበር። ወትሮ ነበር እንጂ ብለን አልፈነዋል እኛ። ኬት ኪንግ የተባለ ግለሰብ ምንም ያህል ሚስቱ ዳንኤልን ቢወዳትም እሷ ግን ትዳራቸው እንዲቀጥል ፍላጎት አልነበራትም እና ፍቺም እንዲፈጽሙ ትጠይቀዋለች። ኪንግ ግን ከሚወዳት ከሚስቱ ጋር ፍቺ ለመፈጸም ፈቃደኛ አልነበረም እና ጊዜያዊ መለያየትን ይመርጣል። ግን ብዙም ሳይቆይ ሚስቱ ከሌላ ወንድ ጋር ግንኙነት መጀመሯን ይጠረጥራል። ስልኳንም እንዲጠለፍ በማድረግ ቃለ ምልልሷን ይሰማ ጀመር። አፍታም ሳይቆይ ግን ጥርጣሬ እውነት መሆኑን ያረጋግጣል። ባለቤቱ ከገዛ ሰራተኛው ፍራንሲስኮ ሁዛር ከተባለ ግለሰብ ጋር ግንኙነት ጀምራ ነበረ። ኪንግም ከዚህ ግለሰብ ጋር በመነጋገር ከባለቤቱ ጋር ያለውን ግንኙነት እንዲያቆም ይነግረዋል። ፍራንሲስኮ ግን አሻፈረኝ ብሎ ይቀጥላል። ኪንግም በጣም በመበሳጨት ሰራተኛውን ከድርጅቱ ያባረዋል። ኪንግም ከዛ ሁሉ በኋላ ፍራንሲስኮን ሊያናገረው ቢሞክርም እድል አልሰጥ ይለዋል። ባለቤቱ ዳንኤልም ፍራንሲስኮ ምንም ጥፋተኛ እንዳልሆነ በፍርድ ቤት ትመሰክራለች። ግንኙነቱንም የጀመርነው ከተለያየም በኋላ ነው በማለት ታስተባብላለች። ብሎም ፍርድ ቤቱ ኬት ላይ የ2.2 ሚሊዮን ዶላር የሞራልና የገንዘብ ካሳ እንዲከፍል ብይን ይሰጥበታል። ሚስኪን ኬት። እዚህ ጋር የምናገኘው ግለሰብ ደግሞ ከነበረበት ወታደራዊ ማዕከል ሲመለስ ባለቤቱን እንዲህ ባለው ሁኔታ ያገኛታል። ከዛም ከሚስቱ ጋር ለነበረው ግለሰብ ሚስቱ ምን ያህል እንደሚወዳትና አንድም ቀን እሷን ስለመክዳት አስቦ እንደማያውቅ ብዙ አጋጣሚዎች ገጥሞት እንዳሳለፈም ይናገራል። ግን ይህ ግለሰብ ምንም አይነት እንቅስቃሴ አያሳይም ነበር፣ ብሎም የተኛ ለማስመሰል እየሞከረ ነበር። ከዛም ግን ይህ ወታደር ባለቤት ምንም ነገር ሳያደርግ ሚስቱን እወድሻለሁ ግን ገደል ግቢ ብሏት ይሄዳል። እስካሁን ብዙ ጊዜ ደስ የሚሉ ጊዜያትን የሚያስቀራ አዝናኝ አጋጣሚ ነው፣ ግን ለእነዚህ ካፕሎች የተገላቢጦች ነበር። ዴቭ በሰላም አብሮ ያለችውን ሴት አቅፎ ተቀምጦ ነበር፣ ግን የራሱን ምስል በትልቁ ስክሪን ላይ ሲመለከት እንኳን መሳም እጁን ከላዩ ላይ ያነሳል። ይህ ሁኔታም የኢንተርኔት ተጠቃሚውን ቀልብ ይስባል። ቪዲዮውም ትዊተር ላይ በጣም እየተቀባበላል። ከዛም ይህ ቪዲዮ የዴቭ ጋርል ፍሬንድ ጋር ይደርሳል። ከዛም ጉዳዩ ሲጣራ ይህች ሴት የዴቭ ውሽማ እንደነበረች ይረጋገጣል። ከዛም በኋላ ይህ ቪዲዮ ትዳሬን አፍርሶብኛል ሲል ቅሬታውን አቅርቧል። አብዛኛውን ጊዜ የትዳር መፍረስ ትልቁ ምክንያት እምነት ማጣት እንደሆነ ይታወቃል። እናም ይህ በምስሉ ላይ የምትመለከቱት ግለሰብ ሚስቱ ላይ ያለውን እምነት ሙሉ ስላልነበረ ሊፈትናት በማሰብ ቪካ በተባለች ዩቲዩበር ጋር ይሄዳል። ቪካም ስራዋ ስለነበር ሳታቅማማ ትስማማለች። ሰርጅ ጌይ የተባለው ይህ ግለሰብ ሚስቱ እሱ ስራ በሚውልበት ጊዜ የምታደርገውን ለማወቅ ይፈልግ ነበርና ከቪካ ጋር በመነጋገር ካሜራ በቤት ውስጥ ይገጥማል። በሶስተኛው ቀንም ባለቤቱ የፍቅር ቃላትን በስልክ ስትለዋወጥ ይሰማሉ። በቀጣዩ ቀንም ሚስትየው አብዛኛውን ሰዓት መስታወት ላይ ስትሽከረከር ትቆያለች። ትንሽ ቆይቶም አንድ ወጣት ከቤቱ ሲገባ ይታያል። ከዛም ሁለቱ ጊዜያቸው እንዴት አብሮ እንደሚያጣጥሙ ያወራሉ። ሰርጌ ግን ይህ ሁሉ ሲሆን በካሜራ እየተከታተለ ነበር። ወንድየውም ይህንን ሁኔታ ለማስቆም ወደ ቤቱ ይሄዳል። ውሽማ ተብዬው የሰርጌን መምጣት ሲመለከት ወደ አልጋ በመሄድ ሊደበቅ ይሞክራል። ሰርጌ ግን ጊዜ እንኳን ሳይሰጠው ወዲያው ያገኘዋል። ባለቤቱም ይቅርታ ብትጠይቀውም እዛው ላይ ልብሷን ይዛ እንድትወጣ ይነግራታል። ጆን ሚስቱን በጣም ይጠረጥራታል። ይህንንም ማረጋገጥ ይፈልጋል። ብዙ አማራጮችን ካሰበ በኋላም በድሮን እንዲከታተላት ያስባል። ከዛም ቪዲዮውን ኢንተርኔት ላይ ይለቀዋል። በመጀመሪያ ወደ ስራ በምትሄድበት መንገድ በተቃራኒ ስትሄድ ይታያል። ከዛም በመቆምና ሰው እንደመጠበቅ ትላለች። ከዛም ጸጉሯን ታስተካክላለች። ከዛም አንድ መኪና ሲመጣ ያለማቅማማት ስትገባ ይታያል። የ18 ዓመት ትዳራቸው
በዚህ ሁኔታ ሲናድ ሲያየው ይበሳጫል። ግን የሚፈልገውን አረጋግጦ ነበር። አንድ ግለሰብ በጉግል ማፕ መኪና ቀኘት ሲያደርግ ኒን ደስ የሚሉ ጥንዶች ያገኛቸዋል። ያስቀናሉ አይደል? ለሱ ግን ይህ ክስተት አስደንጋጭ እንጂ ያስቀኝ አልነበረም። ምክንያቱም ባለቤቱ ነበረች። ፊታቸው ግልጽ ባይሆንም ሚስቱን መለየት አይከብደውም ነበር። ግን ባለቤቱም ለማስተባበልም ሆነ ይቅርታ ለመጠየቅ ጊዜ አላገኘችምና ሀቁን ትናገራለች። ለረጅም ጊዜም ስትማገጥበት እንደነበር ትናዘዛለች። ጎግል ማፕም እነዚህም ባለትዳሮች የየራሳቸውን መንገድ እንዲሄዱ በሩን ከፍቶላቸዋል። ወደ ቤዝቦል ጨዋታ ስትሄዱ ምን ትጠብቃላችሁ? ሁለት እህትማማቾች ግን እውነታውን ለማጋለጥ እድሉን አግኝተው ተጠቅመውበታል። እነዚህም እህትማማቾች ትኩረታቸው ጨዋታው ላይ ሳይሆን ከፊት ለፊታቸው ያሉት ጥንዶች ላይ ነበረ። በተለይ የሴቷ ስልክ ላይ ይህች ባለትዳር ሴትም ናንሲ በሚል በተመዘገበ ስም ማርክ ለሚባል ግለሰብ የፍቅር ቃላቶችን ስትላላክ ያያውታል። እነዚህ እህትማማቾች ይህንን አይተው ማለፍ ስለከበዳቸው የያዙትን ጋዜጣ ላይ ሚስትህ እየማገጠችብህ ነው ብለው ጽፈው ፎቶ በማንሳት ትዊተር ላይ ለቁታል። ብዙም ሳይቆይ ይህ ፎቶ ባለቤትየው ጋር ይደርሳል። ሰላዮቹም ስራቸው ተሳካ። አብዛኞቻችን ጠዋት ከእንቅልፋችን ስንነሳ ስልካችንን ብሎም ኢንስታግራም ላይ ያሉ ድረገጾችን መጎብኘት እናዘወትራለን። ዩሊያ ግራኖቪችም የዕለቱ ፖስቶች እያየች ሳለ ያልጠበቀችው ይገጥማታል። የእሷና የባለቤቷ መኝታ ቤት ፎቶ ነበር። ፎቶውም የተለቀቀው ዩሊያ በማታውቃ ሴት ነበር። ዩሊያም ኮመንት ላይ በመግባት ከባለቤት የመኝታ ቤት ያለው ቪው በጣም አስገራሚ ነው በማለት ትጽፋለች። ቀጥላም ተመሳሳይ ፎቶ ፖስት በማድረግ ባለቤቷ ሜንሽን ታደርጓለች። በዚህ ሁኔታ ነበር በአንድ ኢንስታግራም ፎቶ ትዳራቸው ያቆመው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻው።